شكرا يا ربي شكرا هديت قلبي شكرا طورت دربي شكرا شكرا يا سونا زمنو زمنو تلالقنا يا مارو هنصاوش ببزات يتجنبو بالزمن نو نغرغن بيتسب يفرارسنا فتشي بزابت زمن زمنو حبتنا غنزب يتترفرف بالزمن نو نغرغن حبتاموچ زكان ماوطات تتو دهوچ كمن غيزين بلا يترسو بالزمن زمنو چرقا چرقنا يتلايو الباسات ببزات يتمرتوبتنا غبالا يوالوبت زمن ነገር ግን የሰው ልጅ ልብስ አስጠልቶት እርቃኑን የሚሄድበት ዘመን ዘመኑ ወፋፍራም ሰዎች የሞሉበት ዘመን ነው ነገር ግን ውስጣቸው ከኢማን ባዶ የሆኑ ጉረኞች የሞሉበት ዘመን ዘመኑ ሁሉም ሰው አውቋል ተምሯል የተባለበት ዘመን ነው ነገር ግን የሰው ልጅ ዛሬም ከእንስሳት ያልተለየበት ዘመን ዘመኑ የሰው ልጅ መጥቆ ወደ ጠፈር ተጉዞ ጨረቃ ላይ ያረፈበት ዘመን ነው ነገር ግን እስካሁንም የሰው ልጅ ፈጣሪውን ያላገኘበትና ያላወቀበት ዘመን ዘመኑ ስለ ሰላም የሚለፈፍበት ዘመን ነው ነገር ግን ጦርነትና ስደት የሰፈነበት ዘመን ዘመኑ ሙስሊሞች ከመቼውም ጊዜ በላይ ቁጥራቸው የበዛበት ዘመን ነው ነገር ግን እስልምናቸው የሰን ብቻ ሆኖ እነሱም የተዋረዱበት ዘመን ዘመኑ ዑለማዎችና የህግ ሰዎች የበዙበት ዘመን ነው ነገር ግን ሐቅን የሚናገር በአላህ ቃልም የሚፈርድ የጠፋበት ዘመን ዘመኑ ዓለማችን አንድ ለመሆን የተቃረበችበት ወይም የግሎባላይዜሽን ዘመን ነው ነገር ግን የሰዎች ያመለካከት ልዩነት በእጅጉ የተራራቀበት ዘመን ዘመኑ በርግጥ ሴቶች የበዙበት ዘመን ነው ነገር ግን ለሚስትነት ብቁ የሆኑ ሷሊህ ሴቶች የጠፉበት ዘመን ዘመኑ በርግጥ ወንዶች የበዙበት ዘመን ነው ነገር ግን ለባልነት የሚመረጡ መልካም ባሎች የጠፉበት ዘመን شكرا هديت قلبي شكرا طورت دربي شكرا شكرا يا